በአዲስ ቪዲዮ መጥቻላችኋለሁ ይህም ቪዲዮ አንድ ለዩቲዩብ ቻናል ዩቲዩብ ቪዲዮ መስሩ ልጆች ካላችሁ ለነዛ እንዴት ኢንትሮ መስራት ይቻላል የሚለው ምርጥ ዌብሳይት አሳያችኋለሁ በነፃ ነው የምሰሩት እንዲህ ፎቶሾፕ ምን አለፉም በነፃ ዌብሳይት ውስጥ ገብታችሁ እኔ የሰራሁት ኢንትሮ አለ ያንን ኢንትሮ አሳያችኋለሁ ማለት ነው ዩቲዩብ ቻናሉን ሰብስክራይብ አላደረጋችሁ ሰብስክራይብ አድርጉ እንዲሁም ቪዲዮ ከተመቻችሁ ላይክ አድርጉ የትኛውንም ጥያቄ ካላችሁ ኮሜንት ላይ ኮሜንት አድርጉ ጥያቄዎችን ለመመለስ እሞክራለሁ ማለት ነው ዛሬ የሚገርም በጣም አሪፍ ቪዲዮ ነው ብዬ ገምታለሁ እናንተ ትማሩበታላችሁ ብዬ ነው ምርጥ ዌብሳይት ነው ዌብሳይቱ በጣም አሪፍ ዌብሳይት ነው እና በቀላሉ በነፃ እንዴት ኢንትሮ መስራት እንደሚችል ቪዲዮውን እስከመጨረሻ ድረስ እዩት በጣም ጠቃሚ ቪዲዮ ነው በቀላል እንዴት ኢንትሮ እንደምንሰራ ፍሪ ዌብሳይት ናቸው ይሄንን ፍሪ ዌብሳይት አሳያችኋለሁ ማለት ነው ሰብስክራይብ ማድረግ እንዳትረሱ ይመቻችሁ እሺ ጉግል ገባለሁ ጉግል ከገባው በኋላ ዝም ጉግል ገባለሁ ጉግል ከገባው በኋላ ፍሊክስ ፕረስ ብዬ ነው ሰርች ማድረገው ፍሊክስ ፕረስ ብዬ ሰርች አደርጋለሁ ፍሊክስ ፕረስ ብዬ ሰርች አደርጋለሁ ከዛ በኋላ ይሄው እንደምታዩት ፍሊክስ ፕረስ ይሄን ፍሊክስ ፕረስ የሚለው ሰርች ካረኩ በኋላ ኢንተር እለዋለሁ ኢንተር ስለው ቀጥታ ገና ከመጀመሪያው አካባቢ ፍሊክስ ፕረስ ኦንላይን ቪዲዮ ሜከር ቪዲዮ ክሪኤሽን ሶፍትዌር የሚላል ገና መጀመሪያው አካባቢ ላይ ያንን አንዴ ራይት ክሊክ አደርጋለሁ ማለት ነው አንዴ ክሊክ አደርጋለሁ ያንን እጫናዋለሁ ያንን ስጫነው ቀጥታ ወደ ራሱ ዌብሳይት ያስገባኛል ማለት ነው ሳይት ከዛ ክሬት ቪዲዮ ኦንላይን ኢን ሚኒት ምናምን ይላል ጌት ስታርትድ ፎር ፍሪ የምትለው አለች ሬጂስተር ማድረግ ከፈለጋችሁ ሬጂስተር ሎጊን በፊት ሬጂስተር አገኝ ጌት ስታርትድ ፎር ፍሪ የምትለው አንዴ ክሊክ አረጋታለሁ ጌት ስታርትድ ፎር ፍሪ የምትለው አንዴ ክሊክ አረጋታለሁ ክሊክ ካረኳት በኋላ ቀጥታ ወደ ራሱ ሳይት አስገባኝ ማለት ነው ከዛ በኋላ ሳይን ዊዝ ዩር ጉግል አካውንት የሚላል በጉግል አካውንታችሁ ኢሜል በኢሜላችሁ ማለት ነው መግባት ትችላላችሁ ከፈለጋችሁ ሬጂስተር እንደ አዲስ አካውንት ክሬት አድርጋችሁ ሬጂስተር ማድረግ ትችላላችሁ ለምሳሌ ዩዘር ኔም አለ ፈርስት ኔም አለ ላስት ኔም አለ ኢሜል አድሬስ ፓስወርድ አሁን እኔ በጉግል አካውንቴ ነው መግባት የፈለጉት ሳይን አፕ ዊዝ ጉግል አካውንት ለዋለሁ ማለት ሳይን አፕ ዊዝ ጉግል አካውንት ለዋለሁ እሱን አንዴ ክሊክ አረኩት ሳይን አፕ ዊዝ ጉግል አካውንት ስለው ያው አካውንት ሁቦቲው መካሽ ተፈራ እነዚህ ሶስት ኢሜል ነው ያለኝ ባንዲኛው ልግባ ለምሳሌ ተፈራ ወንድም በሚለው ልግባ ተፈራ ወንድም በሚለው ኢሜል ልግባ ይሄው ክሊክ አረጋዋለሁ ከዛ በኋላ ኢንተርቪው ፓስወርድን አስገባልኝ በኢሜል ማለት ነው ለመግባት ፈልጌ ነው እናንተ ከፈለጋችሁ ሬጂስተር ማድረግ ትችላላችሁ ከፈለጋችሁ በኢሜላችሁ መግባት ከዛ ኔክስት ትሉታላችሁ ኔክስት ካልኩ በኋላ ቀጥታ ወደ እንትኑ ወደ ቴምፕሌቶቹ አስገባኛል ማለት ነው ብዙ ቴምፕሌቶች አሉ እነዚህ ቴምፕሌቶች ኢንትሮ መስሪያ ናቸው ይሄው እንደምታዩቸው በጣም ብዙ ኢንትሮና ቴምፕሌቶች ናቸው ያሉት ብዙ ቴምፕሌቶች አሉ ከዛ አንደኛውን ቴምፕሌት መርጬ ሰራለሁ ማለት ነው እዚህ እንደምታዩት ሻው ፎር ፕላን የምትላለች ሻው ፎር ፕላን ከዛ በኋላ ሻው ፎር ፕላን የምትለውን ፍሪ አረጋታለሁ ማለት ነው ሻው ፎር ፕላን የምትለውን ፍሪ አረጋታለሁኝ ፍሪ ፐርሰናል ኤክስፐርት የምለው አለ ፍሪ አረጋታለሁ እሷን ይሄው ፍሪ አረኳት ከዛ በኋላ ኦርድና አንዱን ቴምፕሌት እመርጣለሁ ማለት ነው አሲዩም እኔ መምረጥ የፈለኩት የትኛው መሰላችሁ አይዲ 13 ቦክስ ሸፍል የሚለውን መምረጥ ብፈልግ አሁን ይሄን መምረጥ ብፈልግ መጣና እሱ ላይ ምን አረጋለሁ ክሊክ አረጋዋለሁ ማለት እንደምታዩት ያምራል የሚያምር ቴምፕሌት ነው እኔ ለምሳሌ በዚህ ነው ሰርቼ ማታያችሁ ኢንትሮ እሱን መጥቼ ክሊክ ቱ ክሬት የምትለው አንዴ ክሊክ አረጋታለሁ ማለት ክሊክ ቱ ክሬት አንዴ ክሊክ አረጋታለሁ ክሊክ አረኳት በኋላ 15 ሰከንድ ይፈጃል ለምሳሌ የመጀመሪያው ቴክስት እዚህ ላይ ይቀመጣል እንደምታዩት ቀጣይ እዚህ ጋር ይቀመጣል ቀጣይ ሶስተኛው የመጨረሻው ደግሞ የት ላይ ይቀመጣል ማለት ነው your final text የሚለው እዚህ ላይ ይቀመጣል ማለት ሶስት ቴክስት አስገባበታለሁ ማለት 15 ሰከንድ ይፈጃል ከዛ በኋላ አርቱ ፋቮራይት እና ከስተም ነው ብትላል ከስተማይዝ
ናው የምትላለች ካስተማይዝ ናው የምትለው አንዴ ክሊክ አደርጋለሁ ካስተማይዝ ናው የምትለው አንዴ ክሊክ አደርጋለሁ ካስተማይዝ ናው የምትለው ይሄው ክሊክ አረኳት ካለኳ በኋላ ቲዩዘራውን ኢሜጅ አፕሎድ ኢሜጅ አለኝ ኢሜጅ አፕሎድ ያርጋለኝ ኢሜጅ ይጄ አፕሎድ ስለው ክሊክ አደርጋለሁ ከዛ በኋላ አፕሎድ ኢሜጅ የሚለው አስመረጠኝ ማለት ዲስክቶፕ ከፈለጋችሁ ዶክመንት ዳውንሎድ ብዙ አማራጭ አለ ለምሳሌ እኔ ዲስክቶፕ ውስጥ ገብቼ ፎቶዬን አፕሎድ ማድረግ ብፈልግ ኦፕን እለዋለሁ ፎቶን ሴሌክት ካረኩ በኋላ ከዛ በኋላ እዚህ ጋር ፕሮሰስ ትምትላለች እሷን አንዴ ክሊክ አረጋታለሁ እሷን ክሊክ አረኳት ከዛ በኋላ ክሮፕ አርገው ይለኛል ይሄው ክሮፕ አረጋዋለሁኝ እንደፈለጋችሁ ክሮፕ ማድረግ ትችላላችሁ እኔ አስዩም ልክ እንደዚህ ክሮፕ ባረገው ከዛ በኋላ ሲጨርስ ክሮፑን ኔክስት ነው የምለው ከዛ በኋላ ኔክስት የምትለውን አንዴ ጫናለሁኝ ኔክስት ካልኩ በኋላ ከስተማይዝ ቴክስት1 ቴክስት2 ፋይናል ቴክስት ቅድም እንዳየናቸው ማለት ነው የመጀመሪያውን ቴክስት ለምሳሌ እኔ ሁቦቲዩብ ብየብጥፍ ለምሳሌ ሁቦቲዩብ ብለው በራሴ ቻናል ስም ማለት እናንተም በራሳችሁ ቻናል ስም ማድረግ ትችላላችሁ ከዛ ቴክስቱ ላይ ደግሞ ሁቦቲዩብ አሁንም ላርገውና ፋይናል ቴክስት ደግሞ ሰብስክራይብ ብለው ፋይናል ቴክስት ለምሳሌ ሰብስክራይብ ብለው ተሳስቼ ነው ሰብስክራይብ አልኩት ካልኩት በኋላ ለምሳሌ ስዋፕ ኢሜጅ የሚላል አውዲዮ አድ ማድረግ ከፈለጋችሁ እዚህ ጋር አውዲዮ ይላል ከፈለጋችሁ ደግሞ ሪዞሉሽኑን ለምሳሌ 360 7K ማድረግ ትፈልጋላችሁ እኔ ለምሳሌ በ360 ነው ማድረገው ከዛ ይሄንን አድርጌ ከጨረስኩ በኋላ ክሬት ፕሪቪው የምትለውን አንዴ ክሊክ አረጋታለሁ ክሬት ፕሪቪው የምትለውን አንዴ ክሊክ አረኳት ከዛ በኋላ ቀጥታ ወደዚህ ያስገባኛል እዚህ ጋር ደግሞ ከራይት ሳይድ ላይ አት ዘ ቶፕ ሳይድ ላይ ቪው ማይ ፕሪቪውስ የምትለውን አንዴ ክሊክ አረጋታለሁ ቪው ማይ ፕሪቪው የምትለውን እሷን አንዴ ክሊክ አረጋለሁ ከዛ በኋላ ገባሁኝ ዌልካም ተፈራለኝ ያው ተፈራ ወንድም የሚለው ኢሜል ነው እንኳን ደህና መጣሃለኝ ከመጣው በኋላ ሁለት ናቸው ይሄ ኖ ታንክስ ልበለውና ከዛ በኋላ ሁለት አሉ እዚህ ጋር ሁለት ቴምፕሌቶች ናቸው የመጡልኝ ስለዚህ አንደኛውን ብቻ ነው አንደኛው ላይ ነው የምሰራው አንዱን ከፈለጋችሁ ማጥፋት ትችላላችሁ ከፈለጋችሁም ተውት እናንተ ላይ ግን አንዱ ነው የሚመጣው እኔ ባይ ዲፎልት ነው የመጣብኝ ከዛ አንደኛው ላይ ሄጄ ክሊክ አረጋለሁ አሲዩም እኔ እዚህኛው ላይ ክሊክ ቱ ፕሪቪው ኤዲት የምትለውን እቺን ክሊክ አረጋታለሁ ይሄው ክሊክ አረኳት ቀጥታ ክሊክ ታረጋት ወደ ሰራውት ኢንትሮ ቀጥታ ያስገባኛል ማለት ነው ወደ ሰራውት ኢንትሮ ያስገባኛል ማለት ነው ይሄው ኢንትሮ ይሄንን ይመስላል ይሄን የሰራውት እስቲ ፕሌይ ልበለውና አላሳያችሁ ይሄው ሁቦቲዩብ አሁንም ሁቦቲዩብ ሰብስክራይብ የሚያምር ቴምፕሌት ነው የሚያምር ኢንትሮ ነው ዛሬ የሰራነው በሚያምር ቴምፕሌት የሚያምር ኢንትሮ ሰርተና ማለት ከዛች እዚሽ ላይ እንደምትዋት እቺን ክሊክ አረጋታለሁ ከዛ ዳውንሎድ እና ፒክቸር ኢን ፒክቸር የምትላለኝ ዳውንሎድ ቪዲዮ ማውረድ ብፈልግ አሁን ኢንትሮ ማውረድ ብፈልግ ዳውንሎድ እለዋለሁ ዳውንሎድ ካልኩ በኋላ እንደምታዩት ይሄው ዝጋ አለ ቪዲዮ ዝጋ እየወረደ ነው ከዛ እሷን አንዴ ክሊክ አረጋታለሁ ማለት ነው እሱን ሲጨርስ አሳያችኋለሁ ማለት ነው ይሄ ምን እንደሚመስል ምን አይነት ኢንትሮ እንደሰራን እሱን አንዴ ክሊክ አረጋዋለሁኝ ልክፈትና ላሳያችሁ እሱን ከፍቻ አሳያችኋለሁ ከፈለጋችሁ ፎልደሩ የት ምን አይነት ቦታ እንዳለም ሻው ፎልደር ስትሉት ያሳያችኋል ይውዛ ላይ አለ ከፈለጋችሁ ታዛ ቪዲዮ ልክፈትና ላሳያችሁ ይሄው እንደምታዩት ኢንትሮ ይሄንን ይመስላል ማለት ነው በጣም የሚያምር ነው ሁቦቲዩብ ይላል የእናንተም ቻናል ልክ እንደዚህ አድርጋችሁ ማለት ነው ማድረግ ትችላላችሁ ከዛ በኋላ በቃ ኢንትሮ በጣም የሚያምር ኢንትሮ ነው ብዬ ገምታለሁ ሰብስክራይብ ይላል በቃ ይሄ ነው እኔ አሁን ይሄንን ኢንትሮ ነው ለጊዜው የምጠቀመው ስለዚህ እናንተም እንደዚህ ማድረግ ትችላላችሁ ያ ዛሬ የነበረን ቆይታ በዚህ ያልቃል ማለት ነው አመሰግናለሁኝ ሰብስክራይብ ማድረግ እንዳትረሱ ቀጣይ ደግሞ ስለ ቪዲዮ ኤዲተር ይዤላችሁ እመጣለሁኝ እንዲሁም እንዲሰራላችሁ ፈልጉ ካለ ኮሜንት ላይ አስቀምጡ አመሰግናለሁ